ጤና ይስጥልኝ ተመልካቾቻችን፣ ከፕራይም ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ቆዩ። ኢየሩሳሌም ቶሉሳ ነኝ፣ አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ከተፎካካሪ ፓርቲዎች ጋር ውይይት አደረጉ። በውይይቱ የታላቁ ህዳሴ ግድብን ግንባታ፣ የስራ ክንውን፣ የኮቪድ-19 ወረርሽኝን፣ ምርጫን፣ ሰላምና ደህንነትን እና የተቋም ግንባታን በተመለከተ ሰፊ ውይይት ተደርጓል ብሏል የጠቅላይ ሚኒስትር ጽህፈት ቤት በመግለጫው። በዚህም የውይይቱ ተሳታፊዎች የታላቁን የህዳሴ ግድብ ግንባታ መፋጠን ተከትሎ ከውጭ ኃይሎች ጋር በማበር ስራውን ለማደናቀፍ የሚያደርጉትን ሙከራ ኮንነዋል ያለው መግለጫው፣ የኮቪድ-19 ወረርሽኝን ለመከላከል የሚደረጉ ጥረቶችን ማበረታታቸውን ገልጸዋል። በሌላ በኩል ህወሓት በትግራይ አድርገዋል ያለውን ምርጫ ህገ መንግስቱ የጣሰ ነው ሲሉ ተፎካካሪ ፓርቲዎች ሀሳብ ሰጥተዋል። ሰላምና ደህንነትን በተመለከተ በተነሱ ሀሳቦች ደግሞ መንግስት እየወሰደ ያለው ህግን የማስከበር እርምጃ የደገፉ ተፎካካሪ ፓርቲዎቹ በመንግስት መዋቅር ውስጥ የተሰገሰጉ ጽንፈኛ ኃይሎችን የማጽዳት ስራ መንግስት እንዲሰራም ጠይቀዋል ተብሏል። የኮሮና ቫይረስ ወረርሽኝን ለመከላከል የሚውል የ192 ሚሊዮን ብር ፕሮጀክት ይፋ ሆነ። ፕሮጀክቱ በኢትዮጵያ መንግስትና በፊንላንድ መንግስት የጋራ ትብብር ስራ ላይ የሚውል ነው የተባለ ሲሆን በማህበረሰብ አቀፍ የተፋጠነ የውሃና ንጽህና ፕሮጀክት ኮዋሽ አማካኝነት ለስድስት ወራት የሚከናወን መሆኑም ታውቋል። ለዚህም ፕሮጀክቱ የኢትዮጵያ መንግስት 81.4 ሚሊዮን ብር፣ የፊንላንድ መንግስት 2.67 ሚሊዮን ዩሮ ወይም 111.17 ሚሊዮን ብር መድበዋል ተብሏል። ፕሮጀክቱ በአማራ፣ ትግራይ፣ ቤንሻንጉል ጉምዝ፣ ኦሮሚያና ደቡብ ክልሎች ውስጥ በሚገኙ 76 ወረዳዎች የኮሮና ቫይረስን ለመከላከል የሚተገበር እንደሆነ የተገለጸ ሲሆን በዚህም በገጠር ላሉ የማህበረሰብ ክፍሎች የተፋጠነ ንጹህ መጠጥና የንጽህና አገልግሎት ተደራሽ እንደሚደረግ ነው የተገለጸው። ዘገባው የኢትዮጵያ ዜና አገልግሎት ነው። በአረንጓዴ አሻራ ከ3.5 ቢሊዮን በላይ ችግኝ መተከሉ ተገለጸ። በዘንድሮ ዓመት የአረንጓዴ አሻራ ችግኝ ተከላ መርሃ ግብር ለመትከል ከታቀደው 5 ቢሊዮን ችግኝ ውስጥ እስካሁን ድረስ ከ3.5 ቢሊዮን በላይ ችግኝ መተከሉን የጠቅላይ ሚኒስትር ጽህፈት ቤት ኃላፊ አቶ ንጉሱ ጥላሁን ተናገሩ። ባለፈው ዓመት ከተተከለው 4 ቢሊዮን ችግኝ ተሞክሮ በመውሰድ ለዘንድሮ ዓመት አስፈላጊ ቅድመ ዝግጅት ተደርጎ የችግኝ ተከላው እየተከናወነ ነው ያሉት አቶ ንጉሱ የተተከሉት ችግኞችን በመንከባከብ አርአያ የሚሆን ተግባር እንድንፈጽም ጠይቀዋል። በተያያዘም በአዲስ አበባ ከተማ የፊታችን እሁድ በአንድ ቀን 2 ሚሊዮን ችግኝ ሊተከል ነው። በአዲስ አበባ ከተማ አስተዳደር ከንቲባ ጽህፈት ቤት የፊታችን እሁድ ከማለዳው 12 ሰዓት ጀምሮ በአንድ ቀን የ2 ሚሊዮን ችግኝ ተከላ መርሃ ግብር እንደሚከናወን አሳውቋል። በዚህ ቀንም ነዋሪዎች በመርሃ ግብሩ ላይ እንዲሳተፉ ጥሪ ቀርቧል። በቤንሻንጉል ጉምዝ ክልል መተከል ዞን ጉባ ወረዳ በተፈጸመ ጥቃት የ13 ዜጎች ህይወት ማለፉን የክልሉ ሰላም ግንባታና ጸጥታ ቢሮ አስታወቀ። ጥቃቱ የደረሰው ተልእኮ ባለው የጥፋት ቡድን ነው ያለው ቢሮ ሐምሌ 22 2012 ዓ.ም ምሽት ባደረሱት ጥቃት የንጹሃን ዜጎች ህይወት ተቀጥፏል ብሏል። ቡድኑም ቀደም ብሎ የግድቡን ግንባታ ለማስተጓጎል እንዲሁም የብሔር ግጭት ለመቀስቀስ በአካባቢው ተደጋጋሚ ሙከራ ሲያደርግ ቆይቷልም ነው ያለው ቢሮ። በጥፋት ቡድኑ ላይ የክልሉ መንግስት ከመከላከያ ሰራዊትና ከፌዴራል ፖሊስ ጋር በመሆን እርምጃ የተወሰደ መሆኑን በመግለጽ የአካባቢው ሰላም ለማረጋገጥ የተጠናከረ ስራ እየተሰራ ነው ብሏል። ቢሮ አክሎም በጥቃቱ በጠፋው ህይወት ሀዘኑን ገልጿል። መረጃው ከክልሉ ኮሚኒኬሽን ቢሮ ማህበራዊ ትስስር ገጽ ላይ ያገኘ ነው። የአማራ ክልል ምክር ቤት ለ2013 የስራ ዘመን የ62.7 ቢሊዮን ብር በጀት አጸደቀ። ከጸደቀው በጀት ውስጥ 18.1 ቢሊዮን ብሩ ከክልሉ የሚሰበሰብ ነው። ቀሪው ደግሞ በፌዴራል መንግስት በብድርና እርዳታ የሚሸፈን መሆኑን የክልሉ ገንዘብና ኢኮኖሚ ልማት ትብብር ቢሮ ገልጿል። በጀቱ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም በ15.3 ቢሊዮን ብር ብልጫ እንዳለው የተገለጸ ሲሆን በጀቱ የክልሉን ማህበራዊና ኢኮኖሚያዊ የልማት እንቅስቃሴ መሰረት ያደረገ መሆኑም ተገልጿል። ተመልካቾቻችን፣ ወደ ውጭ ዜና ከማለፋችን በፊት የቢዝነስና የአየር ትንቢያ መረጃዎችን ተከታትለን እንመለስ።
በሶማሊያ የኢንተርኔት አገልግሎትን ያቋረጥኩት በፖለቲካ ምክንያት አይደለም አለች። የቴክኖሎጂ ሚኒስትሩ አብዲ አሹር ሐሰን በሀገሪቱ ብሔራዊ ቴሌቪዥን እንደገለጹት ኢንተርኔት ስርጭቱ በሀገሪቱ የተቋረጠው በፋይበር ኦፕቲክስ ላይ በደረሰው ውድመት ነው ብለዋል። የሀገሪቱ ቴሌኮም አቅራቢ ዴልኮም በበኩሉ ጉዳቱ የደረሰው በሶማሊያ ጠረፋማ የውሃ አካል ላይ መሆኑን ገልጾ ችግሩ በአጭር ጊዜ ውስጥ እንደሚፈታም ቃል ገብቷል። የሀገሪቱን የኢንተርኔት መቋረጥን ብዙዎች ከጠቅላይ ሚኒስትር ሐሰን አሊ ካሂድ ከስልጣን መነሳት ጋር አገናኝተውታል። በሶማሊያ ፕሬዚዳንቱና ጠቅላይ ሚኒስትሩ መካከል ሽኩቻ መፈጠሩ ሲነገር ይህም ለጠቅላይ ሚኒስትሩ ከስልጣን መነሳት ምክንያት ሆኗል ሲል ዘገበው ቢቢሲ ነው። የኬንያ መንግስት በህገ ወጥ መንገድ የዝሆንና አውራሪስ ጥርስ ዝውውር ሲፈለግ የነበረውን ግለሰብ በቁጥጥር ስር ማዋሉን ተናገረ። ግለሰቡ መንሱር መሐመድ ሱሩር የሚባል ሲሆን የዝሆንና የአውራሪስ ጥርሶችን በህገ ወጥ መንገድ ወደ አሜሪካ በማስገባት ከፍተኛ ወንጀል ሲፈለግ የነበረ ነው ተብሏል። የሀገሪቱ ተነባቢ ጋዜጣ ዴይሊ ኔሽን ባሰራጨው ዘገባ ግለሰቡ በህገ ወጥ መንገድ የታደኑ 100 የዝሆንና 35 የአውራሪስ ጥርሶችን ማዘዋወሩ ተገልጿል። ተጠርጣሪው በሀገሪቱ መንግስት በህገ ወጥ የዝሆን ጥርስ ዝውውር ተሳትፎ አላቸው በሚል እየተፈለጉ ካሉ 47 ሰዎች መካከል አንዱ ሲሆን ከ$7 ሚሊዮን በላይ ሀብት እንዳካበተ ይነገርለታል። ኢራን በሆርሙዝ ሰርጥ ላይ እየበረረች ባለች አንድ የአሜሪካ የውጊያ ጀት ላይ ሚሳኤል ተኩሶች። ጥቃቱን የፈጸመው የኢራን አብዮታዊ ዘብ ጠባቂ ኃይል ሲሆን የውጊያ ጀቱ በወቅቱ የኢራንን የአየር ክልል ጥሶ መግባቱን ገልጿል። የኢራን ድርጊት ያወገዘው የአሜሪካ ባህል ኃይል ቴህራን ኃላፊነት በማይሰማው መንገድ እየወሰደች ካለችው ጸብ አጫሪ ተግባሯ እንድትቆጠብ አስጠንቅቋል። የአሜሪካ ባህር ኃይል ቃል አቀባይ ሪቢካ ሪብሪች ዋሽንግተን በአካባቢው የውሃ ላይ ጸጥታን በማስከበር በውሃ ላይ የመቅዘፍ መብቷን ታረጋግጣለች ብለዋል። የኢራን ተግባር ወትሮውን በቋፍ ላይ የነበረውን የሁለቱን ሀገራት ግንኙነት ይበልጥ አካሮታል። አልጀዚራ እንደዘገበው በቻይና ከፈረንጆቹ ሚያዝያ ወር ወዲህ ከፍተኛው የኮሮና ቫይረስ ተጠቂዎች ቁጥር ተመዘገበ። ሀገሪቱ 101 አዲስ በቫይረሱ የተያዙ ሰዎች መመዝገባቸውን ሪፖርት ያደረገ ሲሆን ይህም ካለፉት 3 ወራት ወዲህ ትልቅ ቁጥር ነው ተብሏል። አሁን ከተመዘገበው ቁጥር 89 ሰዎች ዢንጂያንግ ከተባለው ምዕራባዊ የሀገሪቱ ግዛት መሆናቸው ተገልጿል። የኮሮና ቫይረስ መነሻ የሆነችው ቻይና ወረርሽኙ መቆጣጠሯን ስትገልጽ መቆይቷ የሚታወስ ቢሆንም ዳግም ወረርሽኙ በሀገሪቱ ሊቀሰቀስ እንደሚችል ስጋቶች ሲገልጹ ነበር። የዜናው ምንጭ አልጀዚራ ነው። የአሜሪካ መከላከያ መስሪያ ቤት ፔንታጎን ቻይናና ሩሲያ የአሜሪካን ደህንነት ስጋት ውስጥ ለመክተት ለጦር መዋለ ንዋያቸውን እያፈሰሰው ነው አለ። የአሜሪካ ሰሜናዊ እዝ መሪ ሆነው የተሾሙት ጀኔራል ግሌን ቫን ሄርክ ሩሲያና ቻይና የአሜሪካን ብሔራዊ ደህንነት ስጋት ውስጥ ለመክተት በባህር ሰርጓጅ መርከቦችና በሌሎች ስትራቴጂካዊ አቅጣጫዎች ከፍተኛ መዋለ ንዋያቸውን እያፈሰሱ እንደሆነ ለአሜሪካ ሴኔት የጦር አገልግሎት ኮሚቴ ተናግረዋል። ጀኔራሉ አሜሪካ በዚህ ዓመት በገጠማት የልዕለ ሀያልነት ውድድር ሞስኮና ቤጂንግ የአሜሪካን የጦር የበላይነት ለመፈታተን የተለያዩ ስትራቴጂዎችን በማጎልበት ላይ ናቸው ብለዋል። ሩሲያ በተለይ ይህ ነው ሊባል የሚችል የብሔራዊ ደህንነት ስጋት በአሜሪካ የብሔራዊ ደህንነት ላይ ከመደቀኗም በላይ የፕሬዚዳንት ቭላድሚር ፑቲን መንግስት የተሻሻሉ ወታደራዊ ፕሮጀክቶችን በገንዘብ በመደገፍ ላይ ተጠምዶ ይገኛል ብለዋል። ጄኔራሉ አክለውም በ32 ዓመት አገልግሎቴ አሜሪካ በዚህ ዘመን እንደገጠማት አይነት ስትራቴጂካዊና ቅርጹን የሚለዋውጥ ብሔራዊ የደህንነት ፈተና ገጥሟት አያውቅም ሲሉ በትላንትናው ዕለት ለሴኔቱ ባደረጉት ንግግር ገልጸዋል። ዘገባው የኒውስ ዊክ ነው። ተመልካቾቻችን፣ ዜናውን ከማጠናቀቃችን በፊት ስፖርታዊ መረጃዎችን ተከታትለን እንመለስ። ተመልካቾቻችን ለዕለቱ የያዝንላችሁ ዜናዎች ይህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ ቆየሁት ኢየሩሳሌም ቶሉሳኒን። ከቀሪ የፕራይም ሚዲያ ፕሮግራሞች ጋር መልካም ቆይታ።